سلام تماريوش لينا تشو دكتور ميرتنين كغلوب دوك اكاديمي كنيغار يا سرتنيا كفل بايولوجي نابرن يا ينيغنيالن كما جمعناتون بفيتكن بتليجرام شانلاتشن ات غلوب دوك اكاديمي بلاچو مقلاق انداترسو فيديواتشن بيوتيوب يا ياچو كونه كسر كومنت سيكشن لا حساباتون صافولن بتليجرام بموبايل ابلكيشن اتشن كونه دو متيوت تليجرام لا حساباتون صافولن زاري اكتيفيتي 1.3 نو من ملكتو من دون طياقيو What factors influence food availability? የምግብ አቅርቦትን ኢንፍሉዌንስ የሚያደርጉ ምን ምን ፋክተሮች አሉ? ይሄንን ጥያቄ ለራሳችሁ ትንሽ አስቡበትና ከዛ ወደ ቪዲዮአችን እንቀጥላለን። Food availability ምን ማለት ነው? It refers to the physical availability. Physical availability ምን ማለት ነው? ምግቡ physically እንደዚህ እንደሚታይ አለ ወይ የሚለውን እና of food stocks in desired quantity. በሚያስፈልገው አማውንት ደግሞ አለ ወይ አሁን ለምሳሌ እዚህ ጋር ብትመለከቱ ይሄ አምስት ሰዎች የሚኖሩበት አካባቢ ከሆነ yes food is available አለ ከዛ in desired quantity ለአምስት ሰው ይበቃል ግን 1000 ሰው የሚኖርበት ኤሪያ ከሆነስ yes food is available physically አለ ግን in desired quantity በሚያስፈልገው ብዛት ስላልሆነ food availability አለ ብሎ ለመናገር ይከብደናል ማለት ነው ስለዚህ food security is a global concern በዓለም አቀፍ ደረጃ food መኖር አለመኖሩ የሚያሰጋ ነገር ነው ለምንድን ነው እሱ globally food supply is not even ሁሉም ቦታ ላይ እኩል አይደለም ያለው ለምን some places produce more food than others አንዳንድ ቦታዎች ላይ ብዙ ምግብ አለ አንዳንዶች ላይ ግን ብዙ የለም ይሄ ለምን ይፈጠራል ብላችሁ እስኪ ራሳችሁ አስቡ አንዳንድ ቦታ ላይ ብዙ እንዲኖር የሚያደርገው አንዳንድ ቦታ ላይ ትንሽ እንዲኖር የሚያደርገው ምን ምን ሊኖር ይችላል በተፈጥሮ የሚፈጠሩ ነገሮች ሰው ሰራሽ ነገሮችም ይሄንን አፌክት ሊያደርጉ ይችላሉ መጀመሪያ ክላይሜት ክላይሜት ማለት የአየር ንብረት አሁን ግሎባል ዋርሚንግ ስንል ግሎባል ዋርሚንግ ምንድነው እሱ የዓለም የሙቀት መጠን መጨመር ግሎባል ዋርሚንግ ሲኖር ምን ይሆናል አንዳንድ ቦታ ላይ በጣም ከፍተኛ ዝናብ መጠን ይኖራል አንዳንድ ቦታ ላይ ደግሞ ትንሽ የዝናብ መጠን ሊያንስ ይችላል ስለዚህ አሁን ሬንፎል ወይም ዝናብ አንዳንድ ቦታ ላይ ምንም ከሌለ ምን ይሆናል ክሮፖች አያድጉም ሰብሉ አያድግም ሌላስ ከብቶችም ደግሞ ይሞታሉ አይደለ ስለዚህ ፉድ አቬላቢሊቲ እዚህ አካባቢ ቀነስ አይደለ ልክ እንደዛ ሆኖ ደግሞ ሬንፎል ሲበዛስ ኤክሰስም ደግሞ ሲሆን ምርቱ ገና ከመሰብሰቡ በፊት ያበላሻል ስለዚህ አሁንም ፉድ አቬላቢሊቲ ይቀንሳል ማለት ነው እዚህ የሬንፎል መኖሩ አለመኖሩ ኢፌክት አለው ማለት ነው ሌላስ water stress water stress ማለት የውሃ በበቂ ሁኔታ መኖር አለመኖሩ food availability-ን affect ያደርጋል irrigation ምንድነው irrigation system ማለት የመስኖ ማለት ነው አሁን መስኖ ምን ያደርግልናል ከሩቅ ቦታ ያለ water source ካለ ከዛ ላይ ውሃውን ጠልፈን ወስደን በአመት አንድ ይኮን ዝናብ የምናገኘው ከዛ በላይ ሁለት ሶስቴ እንደሚዘንብባቸው ኤሪያዎች ላይ ብዙ ምርት እንዲኖረን ለማድረግ የሚረዳ ነው መስኖ ማለት ነው አሁን ስለዚህ it provides water for countries with unreliable or low rainfall unreliable ማለት የማያስተማምን አሁን ለምሳሌ በዚህ ክረምት ዘንቦ የሚቀጥለው አመት መዝነብ አለመዝነቡ አንዳንዴ ማረጋገጥ የማይቻልባቸው ኤሪያዎች ሊኖሩ ይችላሉ ወይም ደግሞ ይዘንባል ግን አማውንቱ ሎ ነው ስለዚህ እንደዚህ አይነት ኤሪያዎችም ላይ ምን ያስፈልገናል ኢሪጌሽን ሲስተም ያስፈልጋል ማለት ነው ኢሪጌሽን ምን ያደርጋል የክሮፕ አማውንቱን ደብል ማድረግ እንችላለን አሁን ለምሳሌ እዚያ አካባቢ አንድ በዚህኛው አመት ትንሽ የተወሰነ ምርት አመረትን እንበል ከዛ በኋላ ግን የሚቀጥለው ከትንሽ ወራት በኋላም ደግሞ በልሰ ማምረት ምንፈልግ ምን እናደርጋለን በመስኖ ውሃ ከወሰድን ሪፒትድሊ ብዙ ማምረት እንችላለን አይደለ ግን ይሄንን ማድረግ ደግሞ ምንድነው ችግሩ ኢትስ ኤክስፔንሲቭ ወጪ ያስፈልጋል አንደኛ ከሩቅ ቦታ ይሄ እንዳለ መቆፈሩ እንደዚህ ውሃ ማውጣቱ ወጪ ያስፈልጋል ከዛ በኋላ ደግሞ እንደዚህ አይነት ትቦች ለእያንዳንዱ ፕላንት እንዲደርስ አድርጎ መዘርጋት ይሄ ገንዘብ የሚያስፈልገው ነገር ነው አያችሁ እነኚህ ፋሲሊቲዎች እንዳለ ገንዘብ ያስፈልጋቸዋል ስለዚህ በኢኮኖሚካሊ ከፍተኛ ኢኮኖሚ ደረጃ ላይ የሚኖሩ አገራት ይሄን አፎርድ ማድረግ ይችላሉ አሁን ሁለት በረሃ የሆኑ አየር ንብረት ያላቸው አገራት ኮምፔር አድርጉና አንደኛው ሞር ኢኮኖሚካሊ ከፍ ያለ ከሆነ ለእያንዳንዱ ፕላንት እንደዚህ አይነት ውሃ መዘርጋት ይችላል ስለዚህ ከአመት እስከ አመት ምርታቸው ሳይቀንስ ማምረት ይችላሉ አይደለም
جن يعني نافورد ما درج ما يشلو أجروتشس الناس تلاقي جن دزي مزرقات سلا ما يشلو من لاي بتشانو ديبند ما يدرجوس رين فول لاي زناب لاي بتشانو ديبند ما يدرجوس سلازي فود افيلابيليتي بايكونوميك كونديشن متنيات يلا يال مالتنا بأفهين أفورد مدرجة ميتشلو إيريجيشن مزرقات ميتشلو فود افيلابيلي هون الكامت سكامت إنني جاكن أي نور مالتنا للاس pests and diseases pests مالت ثوابيوش مالتنا سلزي عندن عندن إزوات plant ثوابي pest ميستشجر كونه من مدرجة نشالن pesticide pestsوتشن يميجادن مدانيت مدرجة نشالن سلزي هي it increases crop yields crop بدن بدي ميسات أنمرت عندك أمر يا درجلنا مالتنا أهون مزيجا مدرجة نو سو differenceو money مكفل كتشالو pesticide وتشل لقبلو تشاتشون ده لما كفافل كتشالو then مرتون مج أمر يتشلالو مالتنا لكن إذا plant وتشل affect مياده disease وتش لأن السوم ده مو مدين وتشل ترى عرمو تشلنا لما رجعت بني أسفل لقال financial stability يسفل لقال مالتنا للاس technology technology منورون من من تشغروتشن overcome مدرج تشلال ويم ده مو من من تشغروتشن ماشين نفي تشلال لما سالي የሙቀት يعني መጠን መጨመር እንበል ቴምፕሬቸር በጣም ከበዛ ምን አድርገን ፕላንቶቻችን መጠበቅ እንችላለን እንደዚህ አይነት ግሪን ሃውሶችን በመስራት አይደል ሙቀት መጠን በጣም ሲጨምር እንደዛ ማድረግ እንችላለን ዋተር አቬለብል ካልሆነ ቅድም ያየነው ኢሪጌሽን ሲስተሞችን መዘርጋት እንችላለን እሺ ፕላንቱ እዛ አካባቢ ያለው አፈሩ ኒውትሪንት ከሌለው ኒውትሪንት ዲፊሸንሲ ካለ ኒውትሪንት ዲፊሸንሲ ካለ ምን ማድረግ እንችላለን ፈርቲላይዘር ፈርቲላይዘር ወይ ማዳበሪያ መጠቀም እንችላለን ቅድም ያየናቸው ፔስቶች ያስቸገሩን ከሆነ ፔስቲሳይድ እነኚህ እንዳለ ከቴክኖሎጂ የምናገኛቸው ነገሮች ናቸው እሺ አሁን የዛ አካባቢ ምርት ሪላይብል አይደለም ካመት እስካመት ምርት ላናገኝ እንችላለን ብሎ ከታሰበ ምን ማድረግ ይቻላል እንደዚህ አይነት ጎተራዎችን በመስራት ከዛ በኋላ ምግቡን ማጣራቀም ይቻላል ማለት ነው ስለዚህ አሁን እዚህ ጋር ተመለከተን አይደለ አሁን ይሄን ስዕል ደግሞ ስትመለከቱት እንደዚህ ብለን እናስብ አሁን ከዚህ መንገድ መልስ ያለበት ኤሪያ ላይ በጣም ብዙ ስንዴ ጤፍ ይመረታል ብለን እናስብ እሺ ከዛኛው ሳይድ ደግሞ ብዙ ቲማቲም ጎመን ፍራፍሬዎች አትክልቶች ይመረታሉ ብለን እናስብ ስለዚህ እዚህ ጋር በደንብ በቂ ምርት አለ እዛኛው ሳይድም በደንብ በቂ ምርት አለ ስለዚህ ፉድ አለ ግን ይሄኛው ኢንፍራስትራክቸሩ መንገዱ ስለተበላሸ ከዚህኛው ሳይድ ወደዛኛው ሳይድ ጤፉን ስንዴውን መውሰድ አንችልም ከዛኛው ሳይድ ሽንኩርቱን ቲማቲሙን ማምጣት አንችልም ስለዚህ ፉድ አቬላቢሊቲ አሁንም አፌክትድ ሆኗል በኢንፍራስትራክቸር ጉድለት ማለት ነው ስለዚህ እዛኛው ሳይድ ላይ ስቲል ጤፍ እጥረት አለ ስንዴ እጥረት አለ ሊባል ይችላል በዚህኛው ሳይድ ላይ ሽንኩርት የለም ቲማቲም የለም ሊባል ይችላል ግን ምርቱ ሳይኖር ቀርቶ ሳይሆን ለዚህኛው የሚተርፍ አለመኖሩ ሳይሆን ኢንፍራስትራክቸር ስለሌለ ከዚህኛው ወደዛኛው ሳይድ መሄድ ስላልቻለ ምርቱን ይቀንሳል አቬላቢሊቲውን ይቀንሳል ማለት ነው ስለዚህ ቴክኖሎጂ በዚህ አፌክት ያደርጋል ሶስተኛው ደግሞ አብዛኛው እስካሁን ድረስ የተመለከትነው ምንድነው እሱ በናቹራል ኮዝ የነበሩ ነገሮች ናቸው ይሄ ደግሞ በማንሜድ ኮርስ ኮዞች የሚፈጠሩ ኮንፍሊክት ኮንፍሊክት ምን ማለት ነው ግጭት ከአንድ ሳይድ እና በሌላ ሳይድ መሀል ግጭት ሲፈጠር ስለዚህ ምን ይሆናል አሁን እዛ አካባቢ ላይ ምርት ሲያመርት የነበሩ አብዛኞቹ ገበሬዎች ወይ ጦርነት ውስጥ ይገባሉ ወይም ደግሞ አካባቢያቸው ሰላም ስላልሆነ ይፈናቀላሉ ስለዚህ when farmers flee their land ወይም ደግሞ ያሉበትን ኤሪያ ትተው ሲሸሹ ምን ይፈጠራል ሬፊጂ ይሆናሉ ሬፊጂ ማለት እንደዚህ ጥገኛ ሆኖ ሲቀመጡ ማለት ነው ስለዚህ to fight in conflict conflict ውስጥ ለመዋጋት ሲሄዱ እዛ አካባቢ ላይ ለዛ ክረምት ወይ ለዛ ወቅት ማምረት የነበረበት የሰው ኃይል እያመረተ ስላልሆነ ለሚቀጥለው አመት ምርት አይኖርም ማለት ነው ፉድ አቬላቢሊቲ ይቀንሳል ሌላስ enemies cut off food supplies in order to gain ground አሁን በዚህኛው ሳይድ ያለው ወገንና የዛኛው ሳይድን አታክ ለማድረግ ቢፈልግ ምን ያደርጋል ፉድ ሰፕላይን ካት ኦፍ ማድረግ ይችላል አይደለ እዚህ ወደዛ አካባቢ ምግብ የማያልፍ ከሆነ ኢቨንቹዋሊ የዛኛው ሳይድ እየተራበ ሲመጣ ምን እጅ ወደ መስጠት ይሄዳሉ ማለት ነው ስለዚህ they have gained ground እነሱ የሚፈልጉትን ነገር ያገኛሉ አልፈው መግባት ይችላሉ ማለት ነው አንድ በዚህ ምክንያት ፉድ አቬላቢሊቲ መቀነስ ይችላል ሌላኛው ደግሞ
crops can be destroyed during fighting. But ornet kizi cropos dagmo rasacho ligodu ichiral. Ezi akavi ornet kale esat indezayin neger kale. Wathaderochu masa ust tsaw yallefu kohona still cropochu destroy ideregallu. Ezi be man made cause food availability yiqenesal maletna. Selezi aw min minayen natural causes liyoru ichirallu man made causesum dagmo linoru ndemichil bezinyo video aitanal adelle. ليلا من ناتك وادوين تشوفوا كي تنا جاكراتشو من ليك أنس إن دمي شلون دعمو كسر كومنت سكشن لاي مس أف ما وايتم تشارلاتشو تيليجرام قناة تشو إنجوي مادرك يوتيوب بيجاتشو سبسكرايب مارين إن داترسو أبرن إن مار